መጽዩ ተኸይል ገብረ አስራት መጽዩ ከስታይላውን ፕሮፖጋንዳ ይነፈለው ናይ ደብረ ጽዮን ጉጅለ ናይ መሃይም ናይ ገታቸው ናይ ምሁራት እዚ ይዝባሃል ዘሎ የህዋት ለሁለት መከፈል ተከትሎ የትግራይ ህዝባዊ መድረኮች ተጋግለዋል። ህዝቡም ልክ እንደ ፓርቲ በሁለቱ ቡድኖች ወገን ሆኖ በነቃፊነትና ደጋፊነት አስተያየቶቹን እየሰጠ ነው። ደብረ ጽዮንም ይልቅ ሰራዊቱ ተዳክሟል ጫማ ሳይቀር የለም ብለዋል። በመግቢያችን የተመለከታችሁት ይህንኑ ነው። ሰላም ጤና ይስጥልን ውድ ቤተሰቦች፣ እለቱ ያሰባችሁትን የምታሳኩበት ያቀዳችሁትን የምትሞሉበት እንዲሆን እንመኛለን። ከፈታ ዴይሊ ለተሰኞ የረፋድ መረጃ ነው። በአፍሪካው ቀንድ እየተንቀሳቀሰች ያለችው ግብጽ የስጋት እርምጃ ወስዳለች። የቱርኩ አናዶሎ የዜና ወኪልና ሌሎችም ዓለም አቀፍ ሚዲያዎች ተቀባብለው አሰራጭተውታል። እኛም አጠር አድርገን ይዘነዋል። የግብጽ የውጭ ጉዳይ ሚኒስትር ባደር አብድላቲ ከሰሞኑ በሶማሊያ እያደረገች ያለው ወታደራዊ እንቅስቃሴ በጡንቻ ችግሯን ከኢትዮጵያ ጋር ለመፍታት እንዳልሆነ መናገራቸውን አያይዘን መረጃውን እናሰማለን። የህወሓትን በሁለት ቡድን መከፈል ተከትሎ በትግራይ እየተካሄዱ ባሉት ህዝባዊ መድረኮች እሳት ሆነዋል። ታፍነው የነበሩ የህዝብ ብሶቶችም እየወጡ ነው። በዚህ መሃል ደግሞ ዶክተር ደብረጽዮን ሰራዊቱ እኮ ልብስና ጫማ የለውም ችግር ላይ ነው ጎበዝ ሲሉም አንድ ሚስጥር አሾልከዋል። ጥንቅራችን መረጃውን ሰፋ አድርጎ ይዞታል። ዝርዝር አድርገን የምናደርሳቸው ይሆናል። ሁለቱ የህወሓት ቡድኖች መካሰሳቸውን ቀጥለዋል። በተለያዩ ከተሞች እየመከረ የሚገኘው የነ ደብረጽዮን ህወሓት በጊዜው አስተዳደሩ ከባድ ማስጠንቀቂያ ተሰጥቶታል። የነጌታቸው ህወሓት የጊዜው አስተዳደሩን ውሳኔዎች ለመሻር ወይም መዋቅሮቹን ለማዳከም በሚደረጉ ሙከራዎች ላይ ህጋዊ እርምጃ ወስዳለሁ ብሏል። መረጃውን እናደርሳለን። ግዙፉ መንግስታዊ የቴሌኮም አቅራቢ ድርጅት የሆነው ኢትዮ ቴሌኮም በተወሰኑ ምርትና አገልግሎቶቹ ላይ ታሪፍ ማሻሻያ ሊያደርግ እንደሚችል ገልጿል። የማክሮ ኢኮኖሚ ፖሊሲ ማሻሻያን ተከትሎ የደንበኞችን የመክፈል አቅም ያገናዘበ የታሪፍ ማሻሻያ ለማድረግ መታሰቡ ተሰምቷል። መረጃው ዝርዝር አለው። አስረኛ የምስረት አባሉን ያከበረው የቢቂላ አዋርድ በሙዚቃው ዘርፍ የዚህ ዓመት ተሸላሚ አድርጎ ቴዲ አፍሮን ሸልሟል። ድምፃዊ ቴድሮስ ካሳሁን ሽልማቱን ከተበረከተለት በኋላ በመድረኩ ወቅታዊ መልእክት አስተላልፏል። መረጃውን እናደርሳለን። የህዳሴ ግድብ ከአንድ ከተማ ጋር በቀጥታ ሊገናኝ ነው። አሶሳ ከግድቡ በቀጥታ ኃይል ልታገኝ ስለመሆኑ እንነግራቸዋለን። መንግስት ከኤሌክትሪክ ተሽከርካሪዎች ውጭ ሌሎች ተሽከርካሪዎች ወደ አገር ውስጥ እንዳይገቡ መከልከሉ በዲፕሎማቶች ዘንድ ቅሬታ መፍጠሩን በመረጃችን አክለናል። አብራችሁን ቆዩ። የምንለቃቸው ዕለታዊ ትኩስ ዜናዎች እንዲደርሷችሁ ላይክ፣ ሼር፣ ሰብስክራይብ ማድረግ እንዳትረሱ። ሰራዊቱ ባይፈርስም ተዳክሟል። ደብረ ጽዮን የትግራይ ፖለቲካ በከፍተኛ ግለት ላይ ነው። ለአመታት ታፍነው የነበሩ የህዝብ ብሶቶች አደባባይ እየወጡ ነው። ለዚህ ብሶት አደባባይ መውጣት ምክንያት ሆኖ እየታየ ያለው በሁለቱ የህወሓት ቡድኖች መካከል የተፈጠሩት ልዩነቶች ናቸው። በአቶ ጌታቸው የሚመራው ቡድንና በዶክተር ደብረ ጽዮን የሚመራው ሌላኛው ቡድን በፖለቲካ ጎራ ልዩነት ውስጥ ሆኖ መነታረካቸውን ተከትሎ ሁለቱም አካላት የህዝብን ድጋፍ ለማግኘትና ሀሳባቸውንም ለህዝብ ለማስረዳት በመላ ትግራይ በየፊናቸው ህዝብን እየሰበሰቡ ይገኛሉ። በጀነራል ታደሰ ወረደ የሚመራውና በትግራይ ጊዜያዊ አስተዳደር ውስጥ በገለልተኝነት የጸጥታውን ክፍል እየመራሁ ነው የሚለው አካል በውስጣቸው የተፈጠረውን የፖለቲካ ንትርክ እዚያው ራሳችሁ ታቀባችሁ ተነጋገሩበት እንጂ ወደ ህዝብ አታወርዱት ቢልም የሚሰማው ያገኛል መሰለም። አሁን እየተካሄዱ ባሉት ህዝባዊ ስብሰባዎች ህዝቡን በሁለት ጎራዎች ተከፍሎ በየአዳራሹ በነቃፊና ደጋፊነት አስተያየቱን እየሰጠ ነው። ቀደም ብሎ የነጌታቸው ረዳና ጻድቃን ገብረትንሳኤ ቡድን በዚህ ህዝባዊ ስብሰባው ማይጨው መቀሌ እያለ የተወሰኑ ከተሞችን አዳርሶ ሽሬ ላይ ሲደርስ ከገጠመው ያልተጠበቀ የአዳራሽ ተቃውሞ ጋር በተያያዘ የጀመረውን ህዝብ ሰብስቦ የማወያየት ስራ ያቆመበት ሁኔታ ታይቷል። አሁን ደግሞ የዶክተር ደብረጽዮን ቡድን ተራየኛ ነው ያለ ይመስላል። ዶክተር ደብረጽዮንን ጨምሮ በህወሓት 14ኛው ድርጅታዊ ጉባኤ የተመረጡት የድርጅቱ የማዕከላዊ ኮሚቴ አባላት ባለፉት የቅዳሜና እሁድ ቀናት ወደ ክልሉ በርካታ ከተሞች በመሄድ ህዝብ ያወያዩበት ሁኔታ ታይቷል። ከዚሁ ጋር በተያያዘም ከሰሞኑ በመቀሌ አንድ ብሎ የጀመረውን በየከተሞች በመዘዋወር ህዝብ እየሰበሰበ የማወያየቱን ተግባር በነ ደብረ ጽዮን ቡድን በኩል ባለፉት ሁለት ቀናት በስፋት የተካሄደ ሲሆን በአድዋ፣ አብያዲ፣ አክሱም፣ ሽሬ፣ ተንቤንና በመሳሰሉት አካባቢዎች ህዝባዊ ስብሰባው ተካሂዷል። መድረኮቹ ሞቅ ያሉና በርካታ ህዝብ ስሜቱን አውጥቶ የተናገረባቸው ነው ተስተውለዋል። የቅዳሜና እሁዱ የህወሓት የስብሰባ አዳራሾቹም ከመቀሌ እስከ ሽሬ በህዝብ ተሞልተው ታይተዋል። መድረኮቹ ፖለቲካዊም አስተዳደራዊም ጉዳይ ተነስቶባቸዋል። እነ ዶክተር ደብረጽዮንም እነ ጌታቸው ረዳን በመድረኮቹ ላይ ተብጠልጥለዋል። ከጦርነቱ ጉዳት አሁን እስካለው የአስተዳደር በደል ድረስ በብዙ ሰፊ ሀሳብ ተነስቷል። በእርግጥ ሰፋ ባሉት ህዝባዊ ውይይቶች ላይ እነ ደብረጽዮንን የማወደስና የእነ ጌታቸው ረዳን ቡድን ደግሞ የማውገዝ ሁኔታዎችም ተስተውለዋል። መድረኮቹን ሲመሩ የነበሩት የህወሓት ማዕከላዊ ኮሚቴ አባላትም የእነ ጌታቸውን ቡድን በማጥላላቱ በኩል አቅጣጫ ሰጥተው ቦዩን የከፈቱበት ሁኔታም ታይቷል።
ተሳታፊ የነበረው ህዝብም ያንኑ ተከትሎ ቀሳውን እንዲሰነዝር በጊዜያዊ መንግስቱ ላይም ብሶቱን እንዲገልጽ ሲያደርጉም ነበር። መሰል ጠንከር ያሉ በጊዜያዊ መንግስቱ አመራሮች ላይ የተነሱትን ሂሳዊ ወቀሳዎች ትግራይ ቴሌቪዥንና ድምፅ ወያኔ አየር ሰዓቱን ነፍገዋቸዋል። ከዚሁ ጋር በተያያዘም የጊዜያዊ አስተዳደሩ አመራሮች ከአቶ ጌታቸው ረዳ እስከ ሌተናል ጀነራል ጻድቃን ገብረትንሳኤ ድረስ መድረኮቹ ስማቸው እየተነሳ ወቀሳና ዘለፋ ተሰምቶባቸዋል። በእነዚህ መድረኮች ላይ ተሳታፊ ከነበሩት መካከልም አንድ እናት አስተያየታቸውን ሲሰጡ፣ ለመሆኑ ጻድቃን ለምን መጣ? ገብሩ አስራትስ ለምን መጣ? የደብረ ጽዮን ቡድን መሀይም ነው፣ የጌታቸው ቡድን ደግሞ የምሁራን ስብስብ ነው እያሉ ፕሮፓጋንዳቸውን ይነፋሉ። እውነቱን ልንገራችሁ እየተባለ ያለው ይሄ ነው ሲሉም ተደምጠዋል። ሌሎች ታሁን ጻድቃን ከዝመጽዩ ታሁን ገብሩ አስራት መጽዩ ከስታይላውን ፕሮፓጋንዳ ይነፍለው ናይ ደብረ ጽዮን ጉጅለያ ናይ መሀይም ናይ ጌታቸው ናይ ምሁራን እዚ ይዝባል ዘለው መሰል ጠንከር ያሉና በስሜት የተዋጡ የተሳታፊዎች አስተያየቶች በስፋት ተደምጠዋል። በዚህ መሃል ግን የትግራይ ሰራዊት ከሚለው ጋር አንድ አስገራሚ አስተያየት በዶክተር ደብረ ጽዮን ተሰጥቷል። አንድ ጊዜ ትጥቅ ፈቷል፣ ሌላ ጊዜ ደግሞ ትጥቅ ሊፈታ ነው ስለሚባለው የህወሓት ተዋጊዎችም ደብረ ጽዮን በቁጭት አንስተዋል። በህወሓትም ሆነ በነ ጌታቸው ረዳ ጊዜያዊ አስተዳደር በኩል የትግራይ ሰራዊት ወይም ቲዲኤፍ በመባል የሚጠራው ተዋጊ ኃይል ለሁለት ዓመታት ያህል ከፌዴራል መንግስቱ ጋር በነበረው ፍልሚያ በትግራይ በኩል የተዋጋ ኃይል ነው። አደረጃጀቱና አወቃቀሩም እንደ አንድ ሀገር ብሔራዊ መከላከያ ነው። የፕሪቶሪያው ስምምነት ሲፈረም በአንድ ሀገር ሁለት መከላከያ መኖር የለበትም በሚል ይኸው ቲዲኤፍ የተባለው አካል ትጥቁን እንዲፈታና ሰራዊቱም እንዲበተን የተወሰነበት ነው። ሆኖም ስምምነቱ ከተፈረመ ሁለት ዓመታት ቢቆጠሩም የተወሰነው የሰራዊቱ ክፍል ትጥቁን ፈቶ እንዲሰናበት ከማድረግ ውጭ በመቶ ሺዎች የሚቆጠር ሰራዊት አሁንም ከነ ትጥቁ የሚገኝ መሆኑን በራሳቸው በትግራይ አመራሮች በኩል በተደጋጋሚ ሲነገር ተደምጧል። በስምምነቱ መሰረት ሰራዊቱ ለምን ትጥቁን አልፈታም የሚለው ጥያቄ ሲነሳ በጊዜው ያስተዳደሩ አመራሮችም ሆነ በነ ደብረ ጽዮን በኩል የሚሰጠው ምላሽ ሰራዊቱን ለመበተን በቂ ማቋቋሚያ ፈንድ የለም የሚለው አንዱ ሲሆን፣ ሌላኛው ደግሞ የትግራይ ግዛቶች በሌሎች ኃይሎች እስከተያዙ ድረስ እንዴት ትጥቅ እንፈታለን የሚለው ነው። የክልሉ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ ባለፈው የካቲት ወር 2016 ዓ.ም ለክልሉ መገናኛ ብዙሃን ጋዜጣዊ መግለጫ ሲሰጡ 270 ሺህ ትጥቁን ያልፈታ ጦር አለን ሲሉ ነበር የተናገሩት። አቶ ጌታቸው በጊዜው ይህን የተናገሩት ወደ አዲስ አበባ ጎራ ብለው ከጠቅላይ ሚኒስትር አብይ አህመድ ጋር አዲስ አበባ ላይ መክረው ወደ መቀሌ በተመለሱበት ወቅት ነበር። በጊዜውም ጠቅላይ ሚኒስትሩ ስለ ህወሓት ትጥቅ መፍታት ጉዳይ መረር አድርገው ለአቶ ጌታቸው ጥያቄ ማቅረባቸውን ተከትሎ ነው አቶ ጌታቸው የተናገሩት። ይህ በጊዜው በአቶ ጌታቸው የተጠቀሰው 270 ሺህ የጦር ብዛት ከአንዳንድ ሀገራት ጋር የሚመጣጠን ወይም የሚበልጥ ሆኖም ይታያል። እናም ለመሆኑ ይህንን ያህል ቁጥር ያለውን ጦር ማን ይቀልበዋል? ማን ያለብሰዋል? ማንስ ሎጂስቲክስ ያቀርብለታል? ማንስ ደሞዝ ይቆርጥለታል ነው ጥያቄው። በጊዜው ማለትም የዛሬ 7 ወራት እንዳሁኑ ህወሓት ሳይከፋፈል አቶ ጌታቸው ከዚሁ ጋር በተያያዘ የሰጡት ምላሽ ይህ ሰራዊት መስዋዕትነት የከፈለ ለትግራይ ህልውና የቆመ ሰራዊት፣ የፕሪቶሪያው ስምምነት ሙሉ በሙሉ ተግባራዊ ሳይሆን ተበተን የምንልበት ምክንያት ስለሌለ ብዙ ችግር እያለን ቢሆን ከመንግስት ሰራተኛ ገንዘብ እየቀነስን ለሰራዊት ወጪ የምናወጣበት ሁኔታ አለ፣ ይህንንም መተሳሰብ አለብን የሚል ነበር። በአጭሩ አሁን የትግራይ መከላከያ ሰራዊት በሚል ካምፕ ተቀምጦ እንዲቀለብ እየተደረገ ያለው ከትግራይ ሰራተኞች በሚቆረጠው ወጪ ነው ማለት ነው። ይህንን ሁኔታ በተመለከተ የፌዴራሉ መንግስት በጥርጣሬ የሚመለከተው መሆኑ ታይቷል። በጊዜውም በዚያው ከአዲስ አበባ መልስ አቶ ጌታቸው ለክልሉ መገናኛ ብዙሃን መግለጫ ሲሰጡ ከፌዴራሉ መንግስት ብድር ጠይቀን ነበር፣ ነገር ግን ተቀባይነት አላገኘንም። ብድር ወስዳችሁ ምን ላይ ልታውሉት ነው የሚል ስጋት እንዳለም ግልጽ ነው። እኛን ያለማመን ነገር አለ። የመጣ ገንዘብ ቢመጣ ትጥቃችሁን ለመፍታት ፍላጎት የላችሁም፣ ሰራዊታችሁን ማጠናከር ነው የምትፈልጉት ይሉናል። በአጠቃላይ ብዙ የሚነሱ ነገሮች አሉ ሲሉም ነበር አቶ ጌታቸው የተናገሩት። በሰሞኑ የቅዳሜና እሁድ የትግራይ ከተሞች ስብሰባ ላይ ደግሞ በዚሁ የትግራይ ሰራዊት በሚባለው ዙሪያ ዶክተር ደብረጽዮን ሀሳብ አንስተው ለህዝቡ ማብራሪያ ሲሰጡ ተደምጠዋል። ዶክተር ደብረጽዮን የተወሰነ ሰራዊት ትጥቁን የፈታ መሆኑን አስመልክተው በቁጭት ተናግረዋል። ከዚህ ባለፈም ቀሪው ትጥቁን ያልፈታው ሰራዊት ደግሞ ችግር ላይ ነው በማለት እነ ጌታቸው ረዳን ተወቃሽ ያደረጉበት ሁኔታም ታይቷል። ደብረጽዮን በዚሁ ማብራሪያቸውም በችግር ጊዜ ያፈራነው ሰራዊት በባላንጣዎች እንዲዳከም ሆኗል፣ መንቃትና መቀስቀስ ሳያስፈልገው ብድግ ብሎ ወደ ተሰጠው ተልዕኮ የሚሄድ ትልቅ ሰራዊት ያፈራን መሆኑ መታወቅ አለበት። የፕሪቶሪያውን ስምምነት ተከትሎ ግን ብዙ ሰራዊታችን ተቀንሷል ካሉ በኋላ አክለውም ቁጥሩን አሁን መግለጽ አያስፈልግም። ሰራዊቱ በአሁኑ ሰዓት ተሸክሞት ያለው ህዝቡ እንጂ የክልሉ መንግስት አይደለም። ትንሽ ገንዘብ አግኝተን ነበር። ሰራዊታችን አሁንም ከባድ ችግር ውስጥ ቢሆንም የፈረሰበት ሁኔታ ግን የለም ሲሉም ነበር የተናገሩት። ዶክተር ደብረጽዮን አክለውም እውነት ለመናገር ሰራዊቱ በአሁኑ ሰዓት ችግር ላይ ነው ያሉ ሲሆን፣ በዚሁ ማብራሪያቸውም ይህ ሰራዊት አሁን የገጠመው የጦት ችግር በጦርነቱ ወቅት እንኳን የገጠመው አልነበረም። በአሁኑ ሰዓት ሰራዊቱ ልብስ፣ ጫማ ብሎም መጠለያ የለውም። ሌላው ቀርቶ የህክምና ሳይቀር እንዲከለከል ተደርጎ ሰልፍ እስከ መውጣት ሳይቀር ደርሶ ነበር። በዚህም ቀላል ቁጥር የሌለውን ሰራዊት እንዲማረርና እንዲበተን ያደረጉበት ሁኔታ አለ። አሁን የቀሩት የሰራዊታችን አባላት የክልላችንን ሉዓላዊነት ሳናረጋግጥ ወዴትም አንሄድም በማለት ብቻ የቀሩ እንደሆኑ መታወቅ አለበት ሲሉም ነው የተናገሩት። ዶክተር ደብረጽዮን ቀጥል አድርገውም እውነቴን የምላቸው የትግራይ ሰላምና ደህንነት ብሎም ሉዓላዊነትና ግዛታዊ አንድነት የሚረጋግጠው እንዲሁ ዝም ብሎ አይደለም፣ ኃይላችንን ጭምር ሰብስበንና ጠብቀን በመያዝ ጭምር ነው ሲሉም ዶክተር ደብረጽዮን በዚሁ ዙሪያ የሰጡትን ማብራሪያ አሳርገዋል።
በቀጣይ መረጃ ግብጽ የስጋት እርምጃ ወሰደች። ኢትዮጵያ ከሶማሊላንድ ጋር የፈረመችውን የመግባቢያ ስምምነት ተከትሎ ከሶማሊያ ጋር የተፈጠረውን ውጥረት በመጠቀም ጦሯንና የጦር መሳሪያዎችን ወደ ሶማሊያ እያስገባች ያለችው ግብጽ የስጋት ውሳኔ አስተላልፋለች። ውሳኔውም ሶማሊላንድ የሚገኙ ዜጎቿ በአፋጣኝ እንዲወጡ የሚያደርግ ነው። የሶማሊላንድ መንግስት በቅርቡ የግብጽ መንግስት የስለላ ተግባራትን እያከናወነ ነው በሚል የአገሪቱን የባህል ማዕከልና ቤተ መጻሕፍትን ሳይቀር የዘጋበት ሁኔታ አለ። ግብጽ በሞቃዲሾ ኤምባሲዋን ከፍታ በሶማሊላንድ ደግሞ የቆንስላ ጽህፈት ቤት ነበራት። በሞቃዲሾ የሚገኘው የግብጽ የአገሪቱ ኤምባሲ በሶማሊላንድ የሚገኙ ዜጎችን በቆንስላ ጽህፈት ቤቱ በኩል መርዳት የሚችልበት ሁኔታ ላይ አይደለውም ያለ ሲሆን፣ የግብጽ መንግስትም አሁን ያለው የሶማሊላንድ ሁኔታ ለግብጻውያኑ ደህንነት አመቺ ስላልሆነ በአስቸኳይ ከሶማሊላንድ ውጡልኝ፣ ወደዚያው ለመጓዝ ያቀዳችሁ ግብጻውያን ካላችሁም እንዳትሄዱ ሲልም አስታውቋል። በሌላ መረጃ ግብጽ በኢትዮጵያ ጉዳይ አቋሜ ለድርድር አይቀርብም ብላለች። የግብጽ የውጭ ጉዳይ ሚኒስትር ባደር አብድላቲ ግብጽ ከህዳሴ ግድብ ጋር በተያያዘ ጥቅሟን የምታስከብረው በዓለም አቀፍ ህግ ማዕቀፍ ውስጥ እንደሆነ ለአንድ ሚዲያ ተናገሩ። ከሰሞኑ በሶማሊያ እያደረገች ያለው ወታደራዊ እንቅስቃሴ በጡንቻ ችግሯን ከኢትዮጵያ ጋር ለመፍታት እንዳልሆነ አምባሳደሩ ለአንድ የሳውዲ አረቢያ ጋዜጣ ተናግረዋል። የውጭ ጉዳይ ሚኒስትሩ አብደላቲ ይህን ምላሽ የሰጡት ግብጽ ከግድቡ ጋር በተያያዘ ወታደራዊ ኃይል ትጠቀም እንደሆነ ለቀረበላቸው ጥያቄ በሰጡት ምላሽ ነው። አብደላቲ የግብጽ ሰራዊት ወደ ሌሎች ሀገራት የሚዘምተው በተባበሩት መንግስታት ድርጅት ማዕቀፍ ስርና በሰላም አስከባሪነት ብቻ እንደሆነ ደጋግመው ተናግረዋል። ግብጽ በግድቡ ውሃ ሞላልና አስተዳደር ዙሪያ አስገዳጅ የሶስትዮሽ ስምምነት ላይ እንዲደረስ የያዘችው አቋም ለድርድር እንደማይቀርብም የውጭ ጉዳይ ሚኒስትሩ አብደላቲ ገልጸዋል። ግብጽ ወደ ሶማሊያ የመጣችው ግን ለሶማሊያ ጥበቃ ለማድረግ ብቻ አስባ እንዳልመጣች ለማንም ግልጽ ነው። ይህን የተረዱ እንደ ደቡብ ምዕራብ ያሉ የሶማሊያ ራስ ገዝ ግዛቶች የግብጽ ጦር ወደ ግዛታችን እንዳይመጣ ሲሉ መቃወማቸው የሚታወስ ነው። በቀጣይ መረጃ የጌታቸው ማስጠንቀቂያ። ሁለቱ የህወሓት ቡድኖች መካሰሳቸውን ቀጥለዋል። በተለያዩ ከተሞች እየመከረ የሚገኘው የነ ደብረ ጽዮን ህወሓት በጊዜያዊ አስተዳደሩ ከባድ ማስጠንቀቂያ ተሰጥቶታል። የነ ጌታቸው ህወሓት የጊዜያዊ አስተዳደሩን ውሳኔዎች ለመሻር ወይም መዋቅሮቹን ለማዳከም በሚደረጉ ሙከራዎች ላይ ህጋዊ እርምጃ ወስዳለሁ ብለዋል። የትግራይ ጊዜያዊ አስተዳደር በአሁኑ ወቅት በትግራይ ያለው ችግር በህወሓትና በጊዜያዊ አስተዳደሩ መካከል ሳይሆን በህወሓት ከፍተኛ አመራሮች መካከል የተፈጠረ ክፍፍል ነው ሲል ትላንት ምሽት አስታውቋል። የህወሓት አመራር ክፍፍል በአስተዳደሩ መዋቅር ላይ አሉታዊ ተጽዕኖ ማሳደሩን ያመነው አስተዳደሩ የጊዜያዊ አስተዳደሩን ውሳኔዎች ለመሻር ወይም መዋቅሮቹን ለማዳከም በሚደረጉ ሙከራዎች ላይ ግን ህጋዊ እርምጃ ወስዳለሁ በማለት አስጠንቅቋል። ጊዜያዊ አስተዳደሩ የክልሉን ጸጥታ ኃይሎች ስም በሚያጠፉ አካላት ላይ ህጋዊ እርምጃ እንደሚወስድም ገልጿል። ህወሓት በበኩሉ በተለያዩ ከተሞች እያካሄዳቸው በሚገኙት ህዝባዊ ኮንፈረንሶች ጊዜያዊ አስተዳደሩ ጥገኛና አምባገነን ሆኗል በማለት በመክሰስ ላይ ነው። በቀጣይ መረጃ ኢትዮ ቴሌ ዋጋ ሊጨምር ነው። ግዙፉ መንግስታዊ የቴሌኮም አቅራቢ ድርጅት የሆነው ኢትዮ ቴሌኮም በተወሰኑ ምርትና አገልግሎቶቹ ላይ የታሪፍ ማሻሻያ ሊያደርግ እንደሚችል ገልጿል። የማክሮ ኢኮኖሚ ፖሊሲ ማሻሻያን ተከትሎ የታሪፍ ማሻሻያ ለማድረግ መታሰቡ ተሰምቷል። ተግባራዊ ከተደረገ አንድ ወር ያለፈው የማክሮ ኢኮኖሚ ፖሊሲ ማሻሻያን ተከትሎ የደንበኞችን የመክፈል አቅም ያገናዘበ የታሪፍ ማሻሻያ ለማድረግ መታሰቡን ተቋሙ ገልጿል። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ እንደተናገሩት ሁሉም ደንበኞችና አገልግሎቶች ላይ ዋጋ አንጨምርም፣ ነገር ግን የደንበኞችን የመክፈል አቅም ያገናዘበ በአንዳንድ ምርትና አገልግሎቶች ላይ የታሪፍ ማሻሻያ ይደረጋል ብለዋል። የኢኮኖሚ ሪፎርሙን ተከትሎ ወዲያው ያልተስተካከለበት ምክንያት የደንበኞቹን አጠቃላይ ደግሞ የማክሮ ኢኮኖሚው ለውጥ እንዲረጋጋ በማሰብ መሆኑ ተነግሯል። ባለፉት ሁለት አስርት ዓመታት የብር ዋጋ ከ750% በላይ ሲቀንስ ኢትዮ ቴሌኮም ባለፉት 6 ዓመታት በከፍተኛ ደረጃ የዋጋ ቅናሽ ማሳየቱ ዋጋው ከዓለም ዝቅተኛውና ለተጠቃሚዎች በጣም ተመጣጣኝ እንዲሆን አድርጎታል። እንደ ዋና ስራ አስፈጻሚ ገለጻ እንደ አውሮፓውያን አቆጣጠር በ2018 ላይ ከ40 እስከ 50% የታሪፍ ቅናሽ ያደረገ ሲሆን በሂደትም የተለያዩ የታሪፍ ማሻሻያዎችን ማድረጉን እንዲሁም የቅርብ ጊዜ ሪፖርቶችን ደግሞ ከተመለከትን ኢትዮ ቴሌኮም ዝቅተኛ ዋጋ የሚያስከፍል መሆኑን የሚያሳየው ብለዋል። ዘለን ታሪፉን ያላስተካከልነው የደንበኞቻችንን እንዲሁም በአጠቃላይ የማክሮ ኢኮኖሚ ለውጡ እንዲረጋጋና ጤናማ እንዲሆን ስለምንፈልግ ነው በማለትም ተናግረዋል። የዋጋ ጭማሪ ሊኖር እንደሚችልም ያነሱት ዋና ስራ አስፈጻሚዋ በብዙ ብስለት፣ በብዙ እውቀትና በብዙ ጥንቃቄ ብልሃት በተሞላበት መልኩ የት ጋር ቢጨመር ዜጎቻችን የዲጂታል አገልግሎት ተጠቃሚ ሆነው መቀጠል እንዲችሉ ይረዳል የሚለውን ሰፋ ያለ ትንታኔ ሰርተናል ብለዋል። ስለዚህ ይህንን መሰረት በማድረግና የደንበኞችን የመክፈል አቅም ታሳቢ ያደረገ መጠነኛ የሆኑ የዋጋ ጭማሪዎች ይኖረናል፣ ነገር ግን በሁሉም ደንበኞች ላይ ተፈጻሚ አይደረግም ሲሉም ገልጸዋል። አሁን ላይ ተቋሙ በተለይ በድምፅና በዳታ አገልግሎት ላይ የሚያስከፍለው ታሪፍ ርካሽ እንደሆነ ያነሱት ዋና ስራ አስፈጻሚዋ አዲስ የታሪፍ ማሻሻያ ለማድረግ እንደታሰበ ከመናገር ውጪ መቼ እንደሚተገበር ግን ከመናገር ተቆጥበዋል።
የደንበኞቹን ቁጥር በተያያዘ ኢትዮ ቴሌኮም በ2016 በጀት ዓመት የደንበኞቹ ቁጥር 78 ሚሊዮን መድረሱን አስታውሰው በዘንድሮ በ2017 በጀት ዓመት የደንበኞቹን ቁጥር 83 ሚሊዮን ለማድረስ ታቅዷል ብለዋል። በቀጣይ መረጃ ቴዲ አፍሮ ተሸለመ። 10ኛ የምስረታ በዓሉን ያከበረው የቢቂላ አዋርድ በሙዚቃው ዘርፍ የዚህ ዓመት ተሸላሚ አድርጎ ቴዲ አፍሮን ሸልሟል። በአንጋፋ አትሌት የተሰየመው ቢቂላ አዋርድ ትልቅ ክብር ከሚሰጣቸው የሽልማት ተቋሞች ውስጥ አንዱ ሲሆን እስካሁን ለበርካታ የአገር ባለውለታዎች እውቅናን በመስጠት ሲሸልም ቆይቷል። ቢቂላ ሽልማት ከሃይማኖታዊ ፖለቲካዊና ከምንም አይነት ትርፍ ራሱን ባገለለ መልኩ በካናዳ ከ50 ዓመታት በላይ በኖሩ ኢትዮጵያውያን መቋቋሙ ይነገራል። ይህ ተቋም በትምህርታቸው፣ በንግዳቸው፣ በሙያቸው ብሎም በበጎ አድራጎት ስራ ተሰማርተው ልዩ ስኬት ያስመዘገቡና አርአያ የሆኑ ኢትዮጵያውያንን በየዓመቱ በመሸለም እውቅናን የሚሰጥ ኢትዮጵያዊ መድረክ ነው። በዚሁ መድረክ ሽልማት የተበረከተለት ቴድሮስ ካሳሁን ቴዲ አፍሮ ሽልማቱ በተበረከተለት መድረክ ባስተላለፈው መልእክቱ ፈጣሪ አምላካችን አገራችን ኢትዮጵያን የቀድሞ ሰላሟና አንድነቷን መልሶ የአገራችን ትንሣኤ ቅርብ እንዲሆን መልካም ምኞቴን ለመግለጽ ወዳለሁ ብሏል። በቶሮንቶ የቢቂላ አዋርድ ፕሬዚዳንት የሆኑት አቶ ተሰማ ሙሉጌታ ሽልማቱን አስመልክተው እንደተናገሩት አርቲስት ቴድሮስ ካሳሁን ከሙዚቃ አልፎ ለኢትዮጵያ ወጣቶች በአርአያነትና ተግቶ በመስራት ዙሪያ ያበረከተው ሚና የጎላና እውቅናውም ትርጉም ያለው ነው ብለዋል። አክለውም አርቲስቱ የመድረክ ላይ ስራዎቹና የበጎ አድራጎት ክንውኖቹ ለትውልዱ አርአያ እንዲሆን ያድርጎታል ብለዋል። በመጨረሻው ርዕሳችን የህዳሴ ግድብ ከአንድ ከተማ ጋር በቀጥታ ሊገናኝ ነው። አሶሳ ከግድቡ በቀጥታ ኃይል ልታገኝ ነው። የኢትዮጵያ ኤሌክትሪክ ኃይል አመራር ታላቁ የህዳሴ ግድብ በአቅራቢያው ከምትገኘው ከተማ ጋር በቀጥታ እንዲተሳሰርና ከተማው ያልተቋረጠ ኃይል እንድታገኝ የሚያስችል ስራ ማስጀመሩ ተነገረ። ከግድቡ በቀጥታ ለመጀመሪያ ጊዜ ኃይል የምታገኘው የቤንሻንጉል ጉሙዝ ክልል ዋና መቀመጫ የሆነችው አሶሳ ናት። ከግድቡ በቅርብ ርቀት ላይ ብትገኝም አሶሳ ከፍተኛ ኃይል እጥረት ያለባት ከተማ ናት። የከተማው አስተዳደር ከግድቡ በቀጥታ የመብራት ኃይል እንዲያገኝ ተደጋጋሚ ጥያቄ ሲያቀርብ እንደነበር ገልጿል። ባለፈው ወር በኤሌክትሪክ ኃይል ባለስልጣን አቶ አሸብር ባልቻ የተፈረመ ደብዳቤ በግድቡና በአሶሳ ከተማ መካከል 230 ኪሎዋት የሚያስተላልፍ ገመድ እንዲዘረጋ መወሰኑን ይናገራል። በመስመሩ ከአሶሳ አልፎ በአጎራባች ያሉ አካባቢዎች የመብራት አገልግሎት ተጠቃሚ እንዲሆኑ እንደሚደረግ ተገልጿል። መብራት ኃይል መስመሩን ለመዘርጋት ጥናት የሚያደርግ ቡድን ወደ አካባቢው ማሰማራቱን ተረጋግጧል። ጥናቱ ሲጠናቀቅ መስመሩን ለመዘርጋት ምን ያህል የኃይል ሀብት እንደሚያስፈልግ ይለያል ተብሏል። የኢትዮጵያ መብራት ኃይል ስራ አስፈጻሚ ክልሉ በተደጋጋሚ ጥያቄ ማቅረቡን አምነው ከግድቡ በቀጥታ ኃይል ማግኘት ይገባዋል፣ በዚህም እየሰራን ነው ብለዋል። በአሶሳ ከተማ የመብራት መቆራረጥ ከፍተኛ ችግር ያለ ሲሆን ለዚህ አንዱ ምክንያት ያረጀው ኃይል ማስተላለፊያ ነው ተብሏል። ግድቡን ከአሶሳ ከተማ ጋር አገናኝቶ ያልተቋረጠ የኃይል አቅርቦት ለማድረስ እስከ 3 ዓመት ስራው እንደሚጠናቀቅ ግምት ተቀምጧል። ጥናቱ ግን 4 ወራት ብቻ እንደሚፈጅ ተነግሯል። አሶሳ ከግድቡ 150 ኪሎ ሜትር ርቀት ላይ የምትገኝ ከተማ ናት። በአገር ደረጃ የምንዛሬ ፖሊሲ ለውጥ መምጣቱን ተከትሎ የታላቁ የህዳሴ ግድብ ተቋራጮችና ኮንትራክተሮች የክፍያ ማሻሻያ እንዲደረግ እየጠየቁ መሆኑ ታውቋል። ስራ አስፈጻሚ ጉዳዩን በተመለከተ ደብዳቤ እያደረሱን ነው፣ ሆኖም ምክንያታቸውን ተጨባጭ እንዲያደርጉ እየጠየቅን ነው ብለዋል። ዶላር በገበያ ዋጋ መተመኑ የሚያመጣው ተጽዕኖ ገና በሂደት የሚታይ ነው ብለዋል። መስሪያ ቤቱ በዚህ ጉዳይ ላይ አማካሪ ድርጅት እንደሚቀጥርም ነው ያስታወቁት። አዲሱ መስመር ተገንብቶ አሶሳ ከግድቡ ጋር በቀጥተኛ የምትገናኝ የመጀመሪያዋ ከተማ እስክትሆን ሌሎች የኃይል ማሻሻያ አማራጮችን እንተገብራለን ሲሉ የኮሚኒኬሽን ዳይሬክተሩ ተናግረዋል። ውድ ቤተሰቦቻችን ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጭን።